በአዲስ አበባ ከተማ አስተዳደር የ2014 ዓመተ ምህረት የ8ኛ ክፍል ከተማ አቀፍ ፈተና በሁሉም ክፍለ ከተሞች መስጠት ተጀምሯል። በከተማ አስተዳደሩ የተለያዩ ትምህርት ቤቶች የሚገኙ ተማሪዎችም ፈተናውን ያለምንም ችግር እየወሰዱ ሲሆን ፈተናው ለሶስት ተከታታይ ቀናትም እንደሚቆይ ተነግሯል። ይህን በተመለከተ ተጨማሪ መረጃዎች ልታደርሰን ባልደረባችን ዘቢብ ተክላይ እዚህ ስቱዲዮ ትገኛለች። እንኳን ደህና መጣሽ። እንኳን ደህና ቆየሽ። ምን ይመስላል የፈተናው ጅማሬ ቀን? እስቲ እንግዲህ ቆንጆ ነው ጅማሬው። እኛም የተለያዩ ትምህርት ቤቶች ተዘዋውረን ተመልክተን ነበረ። በተለይ ደግሞ በንፋስ ስልክ ክፍለ ከተማ ተገኝተን ሁለት ትምህርት ቤቶች ላይ ቅኝት አድርገን ነበረ እና እነዚህ ትምህርት ቤቶች ላይ በተሳካ ሁኔታ ለማካሄድ እንግዲህ የተለያዩ ጥረቶች ሲደረጉ ነበረ። ለምሳሌ ገና ከበር ጀምረው የተለያዩ ፍተሻዎች ሲደረጉ ነበረ፣ ስልክ ይዘው መግባት እንደማይችሉ እንዲሁም ደግሞ የተለያዩ ጸጥታ አካላት ተሳትፈውበት የተለያዩ ግብረ ኃይሎችም ተሳትፈውበት የተለያዩ የጸጥታ ችግሮች እንዳይኖሩ የተለያዩ ስራዎች ሲሰሩ ነበረ። እንግዲህ በአጠቃላይ ቀደም ብሎ ከፈተናው ጊዜ በፊት ነው የተለያዩ ዝግጅቶች የተጀመሩት እና በተለይ ደግሞ በአዲስ አበባ ከተማ 179 የፈተና ጣቢያዎች አሉ፣ እንዲሁም ደግሞ 779 አስፈታኝ ትምህርት ቤቶች አሉ። የተፈታኝ ብዛት ደግሞ ከ71000 በላይ ናቸው። 71832 ተማሪዎች ናቸው የሚፈተኑት መደበኛም እንዲሁም ደግሞ የማታ ተማሪዎችንም ጨምሮ ማለት ነው። የግሎችንም እንዲሁ በተጨማሪ የግልና የመንግስትንም ጨምሮ የዘንድሮ ከአምናው ከፍ ያለ እንደሆነም ነው የተነሳው። ከዚህም በተጨማሪ እንግዲህ ኩረጃም እንዳይኖር እንዲሁም ደግሞ አጠቃላይ የፈተና ፕሮቶኮሉ የተጠበቀ እንዲሆን የተለያዩ ዝግጅቶች ተደርገው ነበረ። ተማሪዎችንም ለማነጋገር ሞክረን ነበርና በዚህ ሂደት ያነሱት ነገር ቢኖር ከሶስት ቀን በፊት በተለይ ደግሞ አርብ ዕለት ሁሉም ተማሪዎች ማብራሪያ እንደተደረገላቸውና ለፈተናው ስነ ልቦናዊ ዝግጅት እንዲያደርጉ ምንም አይነት ኮሽታ እንደማይኖርና ፈተናው በጥሩ ሁኔታ እንዲሳካ የራሳቸውን አስተዋጽኦ እንዲያበረክቱ ነው የተነገራቸው። ይህንን አንስተውልናል ተማሪዎቹ። ከዚህም በተጨማሪ ደግሞ ከ2000 በላይ የፈተና አስፈጻሚዎች አሉ። እነዚህ የፈተና አስፈጻሚዎች ሱፐርቫይዘሮች፣ እንዲሁም መምህራን፣ እንዲሁም ደግሞ ኮማንድ ፖስትም ይህንን ክትትል የሚያደርግ ኮማንድ ፖስትም አለ። እነዚህ እንግዲህ በቅንጅት ሆነው ፈተናው በተሳካ ሁኔታ እንዲጠናቀቅ የተለያዩ ስራዎች እየተሰሩ ነው የሚገኙት። ከጠዋቱ መርሃ ግብር ላይ እኛም የተገኘንበት ትምህርት ቤቶች ላይ ሲካሄድ እንደነበረው አማርኛና እንግሊዘኛ ሲካሄድ ነበረ። እንዲሁም ደግሞ በተለይ መጋቢት 28ና ሲቢስቴ ነጋሲ የሚባሉ ትምህርት ቤቶች በኦሮምኛም የትምህርት መርሃ ግብር ስለሚሰጡ የኦሮምኛም ፈተና እንደዚሁ እንዳለ ነው የተነገረን። ከዚህም በተጨማሪ በከሰዓቱ መርሃ ግብር ከዚህ በኋላ ማለት ነው ሲገቡ ሂሳብና ባዮሎጂ እንዲሁም ደግሞ ሌሎች የኦሮምኛ ትምህርቶችን ፈተና እንደሚሰጥ ነው የተነገረን። በአጠቃላይ ከዚሁ ጋር ተያይዞ ሌላው አበረታቹ ነገር ሲያነሱ የነበሩት በተለይ ደግሞ የወላጅ ኮሚቴም ተሳትፎበታልና ወላጆች ሲያነሱ የነበሩት ነገር የምገባ መርሃ ግብሩ ዛሬም እንደቀጠለ ነው እና በተለይ ደግሞ ተማሪዎች እንዳያረፍዱ እንዲሁም ደግሞ በተሰጣቸው ሰዓት እንዲያጠናቅቁ ያግዛል የሚል ሀሳብ ነው ያነሱት። ምገባ መርሃ ግብሩ ዛሬም ተከናውኗል። ቁርስም እንዲሁም ደግሞ ምሳም እዛው እንዲመገቡ የተደረገበት ሁኔታ ነው ያለው። በአጠቃላይ ኃይለ ኢየሱስ ዛሬ ሰላማዊ በሆነ መልኩ ፈተናው እየተካሄደ ነው የሚገኘው። እኛም ይህንን መታዘብ ችለናል። በቀጣዮቹ ሁለት ቀናቶችም እስከ 29 ድረስ የሚካሄድ እንደመሆኑ መጠን በቀጣዮች ሁለት ቀናቶችም ቢሆን ሰላማዊ በሆነ መልኩ እንዲጠናቀቅ ፈተናው ሁሉም ተሳታፊ አካላቶች፣ ባለድርሻ አካላቶች የበኩላቸውን አስተዋጽኦ እንደሚያበረክቱን ያነሱልን ይህንን ይመስላል። ዘቢብ ለዘገባው አመሰግናለሁ። እኔም አመሰግናለሁ።